ልደታ አካባቢ ግርግር ነበርና አንዳንድ ወጣቶች በዛ ግርግር ማል የቀመሱም አሉ። ያው ጉዳት የደረሰባቸውን ያው ከህዝብ ጋር ከሚሆኑ ተባለና ከጦር ሰራዊቱ ጋር ጦር ያሎች ሆስፒታል ይገባሉ። እዛ ያው ሚስተር እንዳይወጣ አንድ አባት ይመጣሉ፣ የሃይማኖት አባት ሰው ሊጠይቁ ይመጣሉ። መስቀል እያሳለሙ ለውል ወንድሜ ከየት ነው የመጣው? ከሚካኤል ይባርክ። ሚካኤል ከየት ነው ልጅ የመጣው? ከገብርኤል ነው። ገብርኤል ይባርክ። ወንድሜ አንተስ ከየት ነው የመጣው? ከልደት። አይ ይሄ ልጅ አንተን እንኳን ፌዴራል ይባርክ። ፌዴራል አንድ የዋና ስፍራ ነው እና ሁለት